ምን ያከራል? አረ
ومرو هاي هاي ايوان ينو ويس من يوننو ماني تشلالا ها ስንጉማሬ ሁለት ሺህ አመት መኖር ይችላል ሰው ይበላማ ሰው ምን እንጠቀማለን ምን አለ ጣናይቱ ጋር ነበር አሁን ከሳት በኋላ ጣና እንቅስቃሴ አለ አብይ እንቅስቃሴ ነው ከሳት በኋላ እንግዲህ እና ደግሞ ሆው በጣም ሲሞላ ሲወርድታውቃል አሁን አይታወቁም ስላል ሞላ ዋው ሲሞላ ይወርዳል ይሄ ሲታወቃል ሲወርድ ማለት አሁን አይታወቁም ጭቃይ ማለት ነው ከምትለው ሆው ሲሞላ Yes.
ይወርዳል። ጥሩ ሲሆን ያደጉ አያችሁ። እዚህ ጋ እንሂድ እስኪ። እዚህች አውቄያለሁ። እስኪ እንሂድ እንሂድ እስኪ እስኪ እንሂድ። እንወጣለና ዛፏ ላይ እንወጣለና ጣሙ ይለይ ይሆናል። የስልጤቴ የኑዶ የባዲ በርዳ አሪቡ የምጠቢ ጋሪ ከሻን ነግዳ እኒል በቃ